በተዳረች በአራተኛ ቀኗ የተገደለችው አሳዛኝ ሙሽራ። ሰላም ጤና ይስጥልኝ የተከበራችሁ ውድ የአስቱቲዮ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? በያላችሁበት ሁላችሁም ሰላም እንድትሆኑ ምኞቴ ነው። ዛሬ ከጠፋሁበት በቅስል አሳዛኝ ነገር አየሁኝ። ይህም ምንድን ነው? የሕፃናትና የሴቶች ጥቃት ይቀንሳል ብለን ባሰብንበት ወቅት ጭራሽ እየጨመረ እየተባባሰ ፍትህ ወዴት ነሽ እያስባለን ይገኛል። እቺ በምስሉ ላይ የምትመለከቱት እህታችን ሊዲያ ትባላለች። የምትኖረው ደግሞ በትግራይ ክልል እቅሮ ከተማ ነው። ያገባችው ትዳሬ ሆናም ብላ ባመነችው ሰው በአሰቃቂ ሁኔታ መገደሏን እየሰማን እንገኛለን። ሆኖም ባለቤቷ ተይዟል ቢባልም የእቅሮ ከተማ ሰዎች ግን ፍትህ ወዴት አለች እያሉ ይገኛሉ። በርግጥ ነው እንደዚህ አይነት ነገር እንደ ፋሽን እየተለመደ መጥቷል። በጣም የሚገርመው ነገር ግን በተዳረች በአራተኛ ቀኑ ለምን ህይወቷን እንደተነጠቃት እስካሁን ድረስ ምንም የተባለ ነገር የለም። ቢባልም ለሷ ምንም የሚጠቅማታል ብዬ አላስብም። ሆኖም ግን እንደዚህ አይነት ነገሮች በጣም እየተደጋገሙ በጣም እየበዙ በተለይ ደግሞ እንደዚህ በሚያሳዝን ሁኔታ በራስ በቅርብ በምንላቸው በቤተሰቦቻችን፣ በጎረቤቶቻችን፣ በባሎቻችን፣ በሚስቶቻችን ህይወታችን እየተነጠቀ ይገኛል። ለምን እንደሆነ ባላቅም እንደዚህ አይነት ነገሮች ለሳምንት ወይም ደግሞ ለ15 ቀን ሆሆታ ብቻ ነው። እንደምታዩት ፍትህ ለሄቨን ብለን ገና ፍትህ ሳይገኝ እንደዚህ አይነት ነገሮች በጣም ብዙ ናቸው። በርግጥ ነው ዛሬ ስለ ሊዲያ አወራን እንጂ ከዚህ በፊት በዚህ ባሳለፍነው ወራት በጣም ብዙ ህቶች ህይወታቸው አልፏል። እስካሁንም ሌላም ነገር ተፈጽሞ ይሆናል እኛ ስላልሰማ ነው ወይም ደግሞ በሚዲያ የወጣ ነገር ስለሌለ ነው። በተዳረች ባራተኛ ቀኗ የተገደለችው አሳዛኝ ሙሽራ። እህታችን ቤተሰብ ካስተዋወቀችው የተከበራችሁ የሶሻል ሚዲያ አስቱቲዮን ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? የሷንና የባለቤቷን ፎቶ ፖስት አድርጋ ነበር። ያው የሰው ልጅ እኖራለሁ ብሎ ነው አይደል የሚያስበው? ሲኖር ደግሞ ብዙ ነገሮችን ያደርጋል። በተለይ ደግሞ የሕፃናትና የሴቶች ጥቃት ትልቁ ስኬት ሰርግ ነው ይባላል። ደስታውን ባሰብንበት ወቅት ጭራሽ እየጨመረ እየተባባሰ መጥተው ያላወቁ ወዳጅ ዘመዶች ይገኛል። እንደዚህ በሚዲያ በምስሉ ላይ የምትመለከቱት እህታችን ሊዲያ ትባላለች። የምትኖረው ደግሞ በትግራይ ክልል እቅሮ ከተማ ነው። ያደስታዋ ያገባችው ትዳሬ ሆናም ብላ ባመነችው ሰው በአሰቃቂ ሁኔታ በኋላ መገደሏን እየሰማን እንገኛለን። ህይወቷ ማለፉ ተሰምቷል። እንዲሁም ባለቤቷ የአካባቢዋ ነዋሪዎች ባልም ፍትህ የእቅሮ ከተማ ሰዎች ግን ፍትህ ወዴት አለች እያሉ ይገኛሉ የሚለውን ሁላችንም። በእርግጥ ነው እንደዚህ አይነት ነገር እንደ ፋሽን እየተለመደ መጥቷል። በጣም የሚገርመው ነገር ግን በተዳረች በአራተኛ ቀኑ ለምን ህይወቷን እንደተነጠቃት እስካሁን ድረስ ምንም የተባለ ነገር የለም። ቢባልም ለእሷ ምንም ግን ያየሁት ነገር ፎቶ ታግም ያ ሆኖም ግን እንደዚህ አይነት ነገሮች ያ ደግሞ ምን ለማለት እንደሆነ ምናልባት ሀዘናቸው የተነሳ ይሆናል። ምናልባት ደግሞ እንደዚህ በሚያሳዝን ጥልቅ ሲሆን በራስ ሀዘናቸው በምንላቸው በቤተሰቦቻችንና ለዛም ሊሆን ይችላል። ከዚህ በፊት አንድ ምናየ አንድ በስደት የሞተች እህታችን ነበረች ይገኛል። ለምን እሷ የቲክታክ እንደዚህ አይነት ነገሮች ለሳምንት ብዙ ሰው ፎሎ ያደርጋት ነበር። ለምን እንደሆነ እኔ አላቅም። እንደዛ አንድ ሰው ህይወቱ ካለፈ በኋላ ገና ሄደን ፎሎ ምናደርገው እንደዚህ አይነት ነገሮች በጣም ብዙ ናቸው። የሆነ ታግ የምናደርገው ነገር ያ ሰው በህይወት እስከሌለ ድረስ ለዛ ሰው ምንም ባሳለፍነው ወራት የሚጠቅመው ፍትህ ብሎ ከሚጮህ አልፏል። አካል ጋር ከዛ ሰው ጋር
تفسرو مكون إني أسلال سمانو وين دمو يسوان بيج هيدن فولو سلادة رجن وين دمو سفا بيج لك تاقار جن يهون نقر سلاد أخذ لسوا من المنطق مونا غاري اللم سلام بينيستيل يتكبراتشو ودي أستوتيو بيدا سابوت عندي ناتشو عندي كراماتشو بيا لاتشو بات أساوا استعيتاتشو بتساتو من الوات كمي جيال بيجي سلاس سابقونينو انجدي يهز أناتنا የሴቶች ጥቃት እንደምታዩት በጣም እየጨመረ ነው። እየቀነሰ ሳይሆን በጣም እየበዛና እየጨመረ ነው። በተለይ ደግሞ የጭራሽ እየጨመረ በአባቶቻችሁ በወንድሞቻችሁ በእናቶቻችሁ እያስባለን ይገኛል። በባሎቻችሁ እቺ በሚስቶቻችሁ ነውና ጥቃት የሚደርሰው ይህ ነገር ለምን እንደሚሆን አላውቅም። የምትኖረው ደግሞ በትግራይ ክልል ኦክሮ ከተማ ነው። ያገባችሁ ትዳር ይሆናል ብላ ባመነችው ሰው ባሰቃቂ ሁኔታ አራተኛ ቀኑ ገደሏን እየሰማን እንገኛለን። ቆለት ነው ያ የሰንድ ባቢያ ሁሉ እንግዳይ ሸኝበት የኦክሮ ከተማ ሰዎች ግን ነገር አለ ወዴት አለ ደገስና ያ ሁሉ ነገር ምን አሳስቦት ነው እንደዚህ አይነት ነገር እንደ ፋሽን እየተለመደ ነው አብራ ትዳሬ ተሆናለች ብሎ ያሰበው ሰው የዚህን ያክል በተዳሬ ተሞላበት ነገር ወንጀል ፈጸመው ምን ያክል ተነጠቀት ጨካኝ ቢሆን ወይም ደግሞ ምን አይነት አረመኔነት ቢሰማው ነው ይሄ ነው ለሷ ያሰብኩትና አንዳንድ ጊዜ አላስብም አንዳንድ ጊዜ ሆኖ ግን እንደዚህ አይነት ወገን በጣም እየተጋጋመ በጣም እየበዛ በቃተች በተለይ በተለይ ደግሞ ለዛም ይመስለኛል ሀገራችን ሰላምታችሁ በራስ አንዳንድ ጊዜ ከመሪዎቻችን ምን ማለት ተሰቦቻችን በጎረቤቶቻችን ሰላም ስላልሆነ በባሎቻችን በሚስቶቻችን ህይወታችን እንደዚህ እየተጨካከነ ስለሆነ ለምን እንደሆነ ባላቅም እንደዚህ አይነት ነገሮች ይመስላል እንደዚህ አይነት ለወይም ደግሞ ለ15 ቀናት ሁሉም ነገር የለጣብንና ፈጣሪስ ምን አይቶ ነው እኛን ሄቨን ብለን ስንጠይቀው ፍትህ ሳይገኝ እንደዚህ አይነት ነገሮች በጣም ብዙ ናቸው። የሰዎች ስራ በርግጥ ዛሬ ስለ ሚዲያ አወራም አልፏል ብዬ አስባለሁና በዚህ ባሳለፍነው ወራት በጣም ብዙ ህቶች ምን አለበት አልፏል። ሂጂ ማለት ይሄ እስካሁንም ሌላ ወይም ደግሞ ይፈጽሙ ይሆናል በቃ እኛ ስላልሰማነው ወይም ደግሞ በሚዲያ ነገር የራሷ ቤት የራሷ ህይወት በተዳረች ራሷን የምታስተዳድር እየተገደለች አሳዛኝ ካልተስማማው ያልተስማማው ነገር ካለ ሰላም ጤና ይስጥልኝ የተከበራችሁ ወዲ አስቱት ከማለት ይጂ ማለት እንዴናችሁ ይችል ነበር ሆኖም ግን ያልተፈጸመ በእያላችሁበት ሁላችሁም እቺታችን እንግዲህ ባጭሩ አስቀርቷታ ዛሬ ከጠፋሁበት ነፍሲ ማር ከማለት አሳዛኝ ነገር ሌላ ምንም የምንለው የለም እንደተለመደው አንዱ ለቪዲዮ እንሰራለን ከዛ የሴቶች ጥቃት ሰቀቀን ለቤተሰቦቿ ሆኖ ነው የሚቀረውና ቤተሰቦቿን ያጨመረ ጽናቱን እንዲሰጣቸው ለሷም ደግሞ መንግስት ያስባለን ይገኛል። እንድትገባ ምኞቴ ነው። ከዛውጭ ግን እባካችሁ ጭቃካን ከማለት ሁሌ የተለመደ ነገር ስለሆነ ትግራይ ክልል ምንም ማለት ቢባል የሰው ልጅ ዛሬ ጨክኖና ፈጣሪ ልባችንን ያራራው ከማለት ሌላ ምንም አይደለም። መገደሏን እየሰማን እንገኛለን። ምናልባት ፍትህ የሚገኝ ከሆነ ሆኖም ባለቤቷ ተይዟል ቢባልም የኦክሮ ከተማ ሰዎች ግን ፍትህ ወዴት አለች እያሉ ይገኛሉ።